ልጆች ስራ የሰው ልጆች ፍቅር የሰው ልጆች ስራ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን። ጤና ይስጥልን ተመልካቾቻችን። የዛሬ ጥቅምት 1 2012 ዓመተ ምህረት ከኢትዮጵያ ዜና አገልግሎት ዜናዎቻችንን አሁን እናቀርባለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም ኖቤል የሰላም ሽልማት አሸናፊ መሆናቸው ለሀገሪቱ ለልማትና የሰላም ጉዞ አዎንታዊ አስተዋጽኦ እንደሚኖረው የተፎካካሪ ፖለቲካ ፓርቲ አመራሮች ገለጹ። 12ኛው ብሔራዊ ሰንደቅ ዓላማ ቀን በዓል በመጪው ሰኞ እንደሚከበር የሕዝብ ተወካዮች ምክር ቤት አስታወቀ። በትግራይና ጋምቤላ ክልሎችም በዓሉን ለማክበር ዝግጅት እየተደረገ ነው። አሜሪካ በቻይና ምርቶች ላይ በሚቀጥለው ሳምንት ልታደርገው የነበረው የንግድ ታሪፍ ጭማሪ ላልተወሰነ ጊዜ እንደገታቸው ገለጸች። ዜናዎቹን በዝርዝር እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ያገኙት የሰላም ኖቤል ሽልማት ሀገሪቷ የጀመረችውን ሁለንተናዊ ለውጥ አጠናክሮ ለማስቀጠል አጋዥ መሆኑን የተለያዩ ተፎካካሪ የፖለቲካ ፓርቲ አመራሮች ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የሰላም ኖቤል ሽልማት ማሸነፋቸውን ተከትሎ የተፎካካሪ ፖለቲካ ፓርቲ አመራሮች ለዚህ አስተያየታቸውን ሰጥተዋል። በአስተያየታቸውም የኖቤል ሽልማቱም በአገሪቷ የተጀመሩትን ሁለንተናዊ ለውጦች ለማስቀጠል ፋይዳው የጎላ መሆኑን ተናግረዋል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ጠቅላይ ሚኒስትሩ ያገኙት ሽልማት ላከናወኑት ተግባር ተገቢ መሆኑን ገልጸዋል። ሽልማቱ በአገሪቷ የፖለቲካ ምህዳሩን ከማስፋት አኳያ የሚሆን የተረጋጋች ሀገርን በመፍጠር ረገድ እየተሰሩ ያሉትን ጅማሮች የሚያስቀጥል ይሆናል ብለዋል። የአረና ትግራይ ለዲሞክራሲ ለዋላዊነት ፓርቲ ሊቀመንበር አቶ አብርሃ ደስታ በበኩላቸው ሽልማቱ ኢትዮጵያ አሁን ካለችበት ጊዜያዊ ለመረጋጋት ወጥታ ወደ አገራዊ አንድነት እንድትጓዝ ትልቅ ፋይዳ ይኖረዋል ብለዋል። በአገሪቷ የተካሄደ ባለው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ለውጦች ላይ የተሻለ እንቅስቃሴ እንዲኖር የማድረግ እድል ይፈጥራልም ነው ያሉት። የመላው ኢትዮጵያ ብሔራዊ ንቅናቄ ፕሬዚዳንት ልጅ መስፍን ሽፈራው በሰጡት ሀሳብም ጠቅላይ ሚኒስትሩ ያገኙት ሽልማት በተለይም የአንድነት ፓርክን ባስመረቁበት ማግስት መሆኑ ድሉን ድርብ ያደርገዋል ብለዋል። ከሀገር አልፎ ለጎረቤት ሀገራት ትልቅ ማስተማሪያ ነው ያሉት ፕሬዚዳንቱም በአሁኑ ሰዓት በአገሪቷ ውስጥ የተለያዩ የውስጥ ችግሮች ቢኖሩም የተሰሩ ብዙ መልካም ጅማሮች በመኖራቸው በውጭ የተሻለ ስም የተጎናጸፍንበት ነው ብለዋል። የገዳ ስርዓት አራማጅ ፓርቲ ሊቀመንበር አቶ ሮቤሉ ታደሰም ሽልማቱ ከለውጡ ማግስት ጀምሮ በአገሪቷ ሲከናወኑ የነበሩ ትላልቅ ተግባራት ውጤት ማሳያ ነው ብለዋል። በመሆኑም ኢትዮጵያ አሁን እያጋጠሟት ያሉትን ፈተናዎች ለመሻገርና የጀመረችውን ሁለንተናዊ ለውጥ ወደፊት ለማስቀጠል የሚያበረታታ ሽልማት ሆኖ እንዳገኙት ተናግረዋል። የፓርቲ አመራሮቹ በዓለም አደባባይ እንዲህ ያሉ ድሎችን መጎናጸፍ የመልካም ጅማሮች ማሳያ በመሆኑ ለጠቅላይ ሚኒስትር አብይና ለመላው ኢትዮጵያ ሕዝብ የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። ዘገባው የሪፖርተራችን ብሌን በቀለ ነው። ሰላም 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 ለኢትዮጵያ ብላችሁ ዘምሩ ክርስቲያን ሙስሊሙ ህዝብ ሆይ በጋራ ሰላም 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 አስራ ሁለተኛው ብሔራዊ ሰንደቅ ዓላማ ቀን በመጪው ሰኞ እንደሚከበር የሕዝብ ተወካዮች ምክር ቤት አስታወቀም። ይህ በእንዲህ እንዳለም በትግራይና ጋምቤላ ክልሎች በተለያዩ ዝግጅቶች ቀኑን ለማክበር የማመቻቸት ስራዎች እየተከናወኑ መሆኑ ተገልጿል። ለዝርዝሩ መጽሔት አንለ ምክር ቤቱ የበዓሉን አከባበር አስመልክቶ በሰጠው መግለጫ በተሻሻለው የሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 አንቀጽ 2 መሰረት በየዓመቱ ጥቅምት ወር በመጀመሪያው ሳምንት ሰኞ እንዲከበር መደንገጉን አስታውሷል። በዓሉ ሰንደቅ ዓላማችን የብዝሃነታችን ድምር ውጤትና የአንድነታችን ምሰሶ ነው በሚል መሪ ሀሳብ የሚከበር መሆኑም ተገልጿል። በህዝቦች አንድነት ላይ የጋራ መግባባት በሚፈጥር መልኩም ውይይት በማድረግ በዓሉን ማክበር እንደሚያስፈልግ ተመልክቷል። በህገ መንግስቱም ሆነ በአዋጅ እውቅና ያገኘው ሰንደቅ ዓላማን ማክበርና በጋራ ከፍ አድርጎ ማውለብለብ ተገቢ መሆኑን ነው የተገለጸው። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ሰንደቅ ዓላማን የነጻነታቸውና የሉዓላዊነታቸው ምልክት አድርገው የመረዳት የረጅም ጊዜ ታሪክ እንዳላቸውም በመግለጫው ተጠቅሷል። ባለፉት ዓመታት ውስጥ የሪፐብሊኩን ሰንደቅ ዓላማ የሉዓላዊነት መግለጫና ለህዝቦች ዲሞክራሲያዊ አንድነት ምልክት መሆኑን ላይ ሰፊ ግንዛቤ መሰራቱንም ተመልክቷል።
ሰንደቅ ዓላማው የሉዓላዊነት መገለጫና የአንድነት ምልክት መሆኑ ላይ የጎላ ልዩነት ባይኖርም በአርማው ላይ ግን በሚፈለገው ደረጃ ብሔራዊ መግባባት መፍጠር እንዳልተቻለ ይታወቃል ተብሏል። እነዚህ ልዩነቶች ላይም በህጋዊና በዲሞክራሲያዊ መንገድ ከህዝብ ጋር በሚኖር ውይይት ለሚነሱ ጥያቄዎች እየተመለሱና መግባባት እየተፈጠረባቸው ይሄዳሉ ተብሎ እንደሚጠበቅም ተመልክቷል። በተያዘው ዓመት የሰንደቅ ዓላማ ቀን በዓል ማክበር የሚነሱት የተለያዩ ጥያቄዎች ለህዝብ በማቅረብ በለውጡ ሂደት ላይ ተቀራራቢ ግንዛቤ ለመፍጠር ያግዛልም ተብሏል። በዓሉ የፖለቲካ ፓርቲዎችና ደጋፊዎቻቸውም የጋራ የሚያደርጉ ሀገራዊ እሴቶች ላይ እንዲወያዩ እድል እንደሚሰጥም ተጠቅሷል። ህዝቡ በሰንደቅ ዓላማ የምትወከል የጋራ የሚወዳት ሀገር እንዳለው በማረጋገጥ ለመወያየትና የሀሳብ ልዩነቶችን በዲሞክራሲያዊ መንገድ ለማስተናገድ እንዲቻልም ምቹ ሁኔታዎችን እንደሚፈጥርም ተገልጿል። ዜጎች በልዩነት በሚያነሷቸው ጉዳዮች ላይ የተደራጀ ውሳኔ እስኪሰጥ ድረስ በህግ የተቀረጸውን የሪፐብሊኩን ሰንደቅ ዓላማ በማክበር ላይ አቋም እንዲይዝ ለማድረግም እንደሚያስችልም ተመልክቷል። ይህ በእንዲህ እያለ የሰንደቅ ዓላማ ቀን በጋምቤላና በትግራይ ክልሎች በተለያዩ ዝግጅቶች ለማክበር የማመቻቸት ስራ እየተካሄደ መሆኑን ክልሎቹ ምክር ቤቶች አስታውቀዋል። የጋምቤላ ክልል ምክር ቤት አፈ ጉባኤ አቶ ላክደር ላክባክ እንደገለጹት በአገር አቀፍ ደረጃ ለ12ኛ ጊዜ የሚከበረውን የሰንደቅ ዓላማ ቀን በክልል ደረጃም በተለያዩ ዝግጅቶች ይከበራል። በተለይም በዓሉ በፓናል ውይይት፣ በአካባቢ ጽዳትና በልዩ ልዩ ዝግጅቶች በክልሉ ለማክበር እየሰራ መሆኑን አመልክተዋል። በተመሳሳይ በትግራይ ክልልም ለህብረ ብሔራዊ ፌዴራላዊ ስርዓታችንና ለህገ መንግስታችን ልዕልነት በሚል መሪ ሀሳብ እንደሚከበር የክልሉ ምክር ቤት አስታውቋል። ከክልል እስከ ወረዳ ኮሚቴዎች ተቋቁመዋል። ኮሚቴዎቹ የሰንደቅ ዓላማ ምንነት የሚያስተምሩ የፌስቲቫልና ሌሎች ዝግጅቶች የሚመሩ ናቸው። በዓሉን ምክንያት በማድረግ በክልሉ የተለያዩ አካባቢዎች የጽዳት ዘመቻ እንደሚካሄድም አቶ ሙልጌታ አስረድተዋል። በዓሉ ሲከበር ሰንደቅ ዓላማና ለሀገር ሉዓላዊነት መከበር መስዋዕትነት የከፈሉ አባቶች መታወስ ጭምር እንደሚከበር ተመልክቷል። አሜሪካ በቻይና ምርቶች ላይ በሚቀጥለው ሳምንት ልታደርገው የነበረውን የንግድ ታሪፍ ጭማሪ ላልተወሰነ ጊዜ እንደገታቸው ገለጸች። ለሁለት ቀናት የአሜሪካና የቻይና ልዑካን በዋሽንግተን ዲሲ ከተደራደሩ በኋላም የአሜሪካ መንግስት ከቻይና ወደ አሜሪካ በሚገቡ ምርቶች ላይ ከሚቀጥለው ሳምንት ጀምሮ እስከ 30% ታሪፍ ለመጣል አሜሪካ ነድፋው የነበረ እቅድ ላልተወሰነ ጊዜ እንደገታቸው አሜሪካ አስታውቃለች። የቻይና ከፍተኛ ተደራዳሪ ሊዮ ድርድሩ ባሳየው መሻሻል ደስተኛ መሆናቸውን ገልጿል። ፕሬዚዳንት ዶናልድ ትራምፕ በበኩላቸው በጽሁፍ ሊሰፍር የሚችል መግባባት ላይ ደርሰናል ካሉ በኋላም ይህ ስምምነት ወረቀት ላይ ከሰፈረ በኋላ ተደራዳሪዎቹ ሌላ የድርድር ምዕራፍ ይጀምራሉ ብለዋል። በታህሳስ ወር በቺሊ በሚካሄደው የተባበሩት መንግስታት ጉባኤ ላይ ጂንፒንግና እኔ የተደረሰውን ስምምነት እንፈርማለን ሲሉ ፕሬዚዳንት ትራምፕ ገልጿል። የአሜሪካ ከፍተኛ ተደራዳሪ ሮበርት ሌትዘር ድርድሩ እስከ ታህሳስ 2012 ውጤት የማያስመዘግብ ከሆነ ግን ወደ አሜሪካ ገበያ በሚገቡ የቻይና ምርቶች ላይ ሌላ የታሪፍ ጭማሪ ሊደረግ ይችላል ማለታቸውን ቢቢሲ ዘግቧል። የዕለቱ ዜናዎች እነዚህ ናቸው። አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።